ተናስተልን አድማጮች ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ለተራቡ ጥቅምት 25 ቀን 2013 ዓመተ ምህረት ከዜናዎቹ ጋር አብርሃም ዘሪሁን ነኝ። ጠቅላይ ሚኒስትር አብይ ከመከላከያ ሰራዊቱ በጥሮታ የተሰናበቱ 3 ከፍተኛ የጦር ሰራዊት መኮንኖችን ወደ ሰራዊቱ እንዲመለሱ መጥራታቸውን የጠቅላይ ሚኒስትሩ ጽፈት ቤት በፌስቡክ ገጹ አስታውቋል። ዛሬ የተጠሩት ጥሮተኛ ከፍተኛ መኮንኖች ሌተናል ጀነራል ዮሐንስ ገብረ መስቀል፣ ሌተናል ጀነራል ባጫ ደበሌና ሌተናል ጀነራል አበባው ታደሰ ናቸው። በተያያዘ ከመከላከያ ሰራዊቱ ቀደም ሲል የተሰናበቱ የአማራ ክልል ተወላጆች የክልሉን ጸጥታ ኃይል ተቀላቅለው ከትግራይ ክልል ጸጥታ ኃይል የተሰነዘረውን ጥቃት እንዲመክቱ ርዕሰ መስተዳደር ተመስገን ጥሩነህ ዛሬ በክልሉ ቴሌቪዥን ጥሪ አቅርበዋል። የመከላከያ ሰራዊት በትግራይ ክልል ጸጥታ ኃይሎች የተሰነዘረበትን ጥቃት በመመከት ላይ እንደሆነ መንግስት ከቀትር በኋላ በመንግስታዊ ዜና አውታሮች ባሰራጨው መግለጫ አስታውቋል። በካሃዲና ጽንፈኛ ቡድን ሴራ ህብረ ብሔራዊ አንድነታችን አይናድም በሚል ርዕስ የወጣው መግለጫ ለአጎራባች ክልሎችና ለሰራዊቱ እጃቸውን ለሚሰጡ የትግራይ ልዩ ኃይሎች መንግስት አስተማማኝ ዋስትና ይሰጣል ብሏል። የትግራይ ህዝብም ከመከላከያ ሰራዊቱ ጎን እንዲሰለፍ ጥሪ ቀርቧል። ህዋት የመከላከያ ሰራዊቱንና የሌላ ሀገር ሰራዊት መለዮችን በአልመዳ ጨርቃ ጨርቅ ፋብሪካ ምርቶ ለራሱ ጸጥታ ኃይሎች በማልበስ ፕሮፓጋንዳ እየነዛ እንደሆነ መግለጫው አትቷል። በተያያዘ ዜና ሁለቱ ወገኖች በመድፍ ጭምር እየተዋጉ እንደሆነ ሬውተርስ ዲፕሎማቲክ ምንጮችን ጠቅሶ ዘግቧል። የሚኒስትሮች ምክር ቤት ዛሬ ማለዳ ላይ በትግራይ ክልል ለስድስት ወራት የሚዘልቅ አስቸኳይ ጊዜ አዋጅ እንዳወጀ ከጠቅላይ ሚኒስትር ጽፈት ቤት በፌስቡክ ገጽ ተመልክተናል። አዋጁን ማወጅ ያስፈልገው በትግራይ ያለው የጸጥታ ሁኔታ ህገ መንግስቱና ህገ መንግስታዊ ስርዓቱን የሚጥስ የህዝብን ሰላም አደጋ ላይ የሚጥል የጸጥታ ሁኔታን በመደበኛ ህግ አስከባሪ አካላት መቆጣጠር የማይቻል በመሆኑና የሀገሪቱን ሉዓላዊነት የሚዳፈር በመሆኑ እንደሆነ ምክር ቤቱ ተክሷል። እንዳስፈላጊነቱም ወደፊት አዋጁ ተፈጻሚ የሚሆንባቸው ቦታዎች ሊጨምሩም ሆነ ሊቀንሱ ይችላሉ። አስቸኳይ ጊዜ አዋጁን ለማስፈጸም የተቋቋመውን ማዕከላዊ የሀገሪቱ ጦር ኃይል ጠቅላይ ኤታማዦር ሹም ጀነራል አደም መሐመድ የሚመሩት ሲሆን የዙ ተጠሪነት ደግሞ ለጠቅላይ ሚኒስትሩ ሆኗል ተብሏል። የውጭ ጉዳይ ሚኒስቴር ዴታ ሬድዋን ሁሴን የዙ ግብረ ኃይል ቃል አቀባይ ሆነዋል። በፌደራል ፖሊስ ውስጥ ያሉ የትግራይ ብሔር ተወላጆች ከመንግስት የተሰጣቸውን ጦር መሳሪያና ደንብ ልብስ አስረክበው ላንዶር ረፍት እንዲወጡ እንደተነገራቸው ዋዜማ ሰምታለች። ረፍት እንዲወጡ የታዘዙት የፖሊስ አባላት ብዛት ግን ይህ ዘገባ እስከ ተጠናቀረበት ሰዓት ድረስ ማረጋገጥ አልተቻለም። የትግራይ ጸጥታ ኃይሎች መቀሌን ጨምሮ በሌሎች ቦታዎችና በትግራይና አማራ ክልል አጎራባች ዳንሻ በተባለው አካባቢ ጥቃት እንደሰነዘሩ ጠቅላይ ሚኒስትር አብይ ንጋት 10 ሰዓት ገደማ በብሔራዊ ቴሌቪዥን በሰጡት መግለጫ ተናግረዋል። በዳንሻ በኩል የተዘነዘረውን ጥቃት የክልሉ ጸጥታ ኃይል አክሽፎታል ብለዋል አብይ። የአማራ ክልል ርዕሰ መስተዳደር ተመስገን ጥሩነህ በበኩላቸው ሶሮቃና ቅርቃር በተባሉ ቦታዎች የተቃጣውን ጥቃት መከተናል ሲሉ ለክልሉ ቴሌቪዥን ዛሬ ተናግረዋል። የትግራይ ክልል መንግስት በክልሉ ውስጥም ሆነ ከውጭ ወደ ክልሉ የሚደረግ ማንኛውም የአየር በረራ ወታደራዊ እንቅስቃሴና ትራንስፖርት ማገዱን በድምጽ ወያኔ ቴሌቪዥን ገልጧል። የሰራዊቱ ሰሜን እዝ አባላትም ከጎኑ መወገናቸውን የገለጸ ሲሆን መንግስት ግን ለሬውተርስ በሰጠው ቃል መረጃውን አስተባብሏል። የኢትዮጵያ አየር መንገድ በበረራ ደህንነት ስጋት ምክንያት ወደ አማራ ክልል ጎንደርና ወደ ትግራይ ክልል መቀሌ፣ ሽሬና አክሱም ከተሞች የሚያደርገውን በረራ ላልተወሰነ ጊዜ እንዳቋረጠ ፎርቹን ዘግቧል። በትግራይ ክልል ከትናንት ሌሊት ጀምሮ የኢንተርኔትና ስልክ አገልግሎት እንደተቋረጠ የሀገራትን ኢንተርኔት ሽፋን የሚከታተለው ኔት ብሎክ የተባለው ዓለም አቀፍ ቡድን ካሰራጨው መረጃ ተመልክተናል። በክልሉ ኢንተርኔት የተቋረጠው ጠቅላይ ሚኒስትሩ ጦር ሰራዊቱ በትግራይ ጸጥታ ኃይሎች ላይ እርምጃ እንዲወስድ ማዘዛቸውን በፌስቡክ ገጻቸው ከማሳወቃቸው ጥቂት ደቂቃ ቀደም ብሎ እንደሆነ ነው ቡድኑ የጠቀሰው። ከጥቅምት 23 ጀምሮ በተከታታይ ዙሮች የከፍተኛ ትምህርት ተቋማት ተመራቂ ተማሪዎች
ወደ ትምህርት ገበታቸው እንዲመለሱ ያቀረበውን ጥሪ ላልተወሰነ ጊዜ እንዲዘገይ መወሰኑን የሳይንስና ከፍተኛ ትምህርት ሚኒስቴር በፌስቡክ ገጹ ባሰራጨው መግለጫ አስታውቋል። ሚኒስትሩ የጊዜ ሰሌዳውን ያዘገየው በሀገሪቱ በተፈጠረው የጸጥታ ችግር ሳቢያ እንደሆነ ገልጧል። ባለፈው ጥቂት ቀናት ወደሚማሩባቸው ከፍተኛ ትምህርት ተቋማት የገቡ ተማሪዎች ደግሞ በግቢያቸው እንዲቆዩና ገና ከትውልድ ቀያቸው ያልተነሱ ተማሪዎችም ወደፊት መመሪያ እንዲጠባበቁ ሚኒስቴሩ አሳስቧል። በትግራይ ክልል ያለው ወቅታዊ ውጥረት እንዲረግብ በአዲስ አበባ የአሜሪካ ኤምባሲ አሳስቧል። ሁለቱም ወገኖች የተመጠኑ እርምጃዎችን እንዲወስዱና ለሰላማዊ ህዝብ ደህንነትና ጸጥታ ቀድሚያ እንዲሰጡ ጠይቋል። በኤምባሲው በኩል የተላለፈው የሀገሪቱ መንግስት መግለጫ በኢትዮጵያ የእንግሊዝ ኤምባሲም በትግራይ ክልል የተከሰቀሰው ግጭት እንዲቆም የሰላማዊ ሰዎች ደህንነትም አደጋ ላይ እንዳይወድቅ ጥሪ አድርጓል። የአውሎ ሚዲያ ዋና አዘጋጅ በቃሉ አላምረው ዛሬ ማለዳ አዲስ አበባ ከመገኘው መስሪያ ቤቱ በፖሊስ እንደተወሰደ አዲስ ስታንዳርድ ዘግቧል። ጋዜጠኛውን የወሰዱት የአዲስ አበባ ፖሊስ ደንብ ልብስ የለበሱ ፖሊሶች ናቸው ተብሏል። ፖሊስ ጋዜጠኛውን ለምን እንደያዘ ግን ይህ ዘገባ እስከተጠናቀረበት ጊዜ ድረስ የታወቀ ነገር የለም። አርማጆች የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ። የዋዜማ ዜናዎች በማህበራዊ ድረገጽ በፌስቡክ እና ትዊተር ያገኛችኋል። ከዜናዎቹ ጋር አብራችሁ ነበር ተናስተን